ከክርስቶስ ልደት ጀምሮ እስከፊታችን እስካለው አዲስ ዓመት ድረስ ያለው የታይም ኢንተርቫል ወይም የጊዜ ክፍተት ሲለካ 2 ቀን ከ21 ደቂቃ ከ36 ሰከንድ መሆኑን ያውቃሉ? ይሄንን ቪዲዮ ካዩ በኋላ ስለ ጊዜ ያለው ተመለከከት ፈጽሞ የተለወጠ ይሆናል። ይሄንን ቪዲዮ ያያያችሁ ከዚህም በላይ የሚያስገርም ነገር ታገኛላችሁ። ወደ ቪዲዮ ይህ ታላቅ ምስጢር በመጀመሪያ ደረጃ የተገለጠው በመዝሙረ ዳዊት መጽሐፍ ምዕራፍ 90 ቁጥር 4 ላይ ነው እንደምትመለከቱት። ከዛም በኋላ ይህንን ምስጢር ደግሞ ይዞ ሐዋርያው ጴጥሮስ የበለጠ አጠናክሮልናል በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ማለት ነው። በእነዚህ ቃላት ላይ በዋናነት የሚለው ምንድነው? በሕያው አምላክ ዘንድ 1000 ዓመት እንደ አንድ ቀን፣ አንድ ቀን ደግሞ እንደ 1000 ዓመት ነው የሚለው። ስለዚህ በእርሱ ዘንድ ይህንን ሐሳብ ወስደን ካልኩሌት እናደርገው ቢባል 1000 ዓመት እኩል ይሆናል አንድ ቀን ማለት ነው። ከዛም በኋላ ደግሞ 2015 ዓመት እኩል ይሆናል ስንት ይሆናል ብለን ከዛም በኋላ ካልኩሌት እናደርገው ስንት ይሆናል ኢዝ ኢኳል ቱ ብለን 2015 ዓመት ሲባዛ በአንድ ቀን ሲካፈል ለ1000 ዓመት ማለት ነው። ስለዚህ በሂሳብ ቀመር መሰረት ዓመት በዓመት የሚለው ይጠፋል፣ የምናገኘው ውጤት 2.015 ቀን ማለት ነው። ይሄን ደግሞ ወደ ሰዓት ስንለውጠው 48.36 ሰዓታት ማለት ነው። ስለዚህ በሕያው አምላክ ዘንድ የሕያው አምላክ ዙፋን ባለበት ሰማይ አረዳድ ዘንድ ለአዲሱ ዓመት የምንባባለው እንኳን ለሁለት ቀን ከ21 ደቂቃ ከ36 ሰከንድ አደረሳችሁ ነው ማለት ነው። ልክ እንደዚህ ሁሉ ደግሞ ከላይ ባነሳነው ዋና ቃል መሰረት 1000 ዓመት እንደ አንድ ቀን ሰርተናል፣ አንድ ቀን ደግሞ እንደ 1000 ዓመት ሲነስረው። በዚህ መሰረት ምንድነው የሚመጣው? 2015 ዓመት ማለት ወደ ቀን ስንቀይረው 735978.75 ቀናት ነው የሚመጣው ማለት ነው። ይህንን ቀን ደግሞ ወደ ዓመት ስንለውጠው የሚመጣው ስንት ነው? 735,978,750 ዓመታት ማለት ነው። ስለዚህ አሁንም በሰማያዊው መንግስት አረዳድ ዘንድ እምንለው ምንድነው ማለት ነው? እንኳን ለ735 ሚሊዮን 978750 ዓመታት አደረሳችሁ ማለት ነው። ከዚህ ሚስጥራዊ ቃል ባገኘነው መገለጥ መሰረት የመጀመሪያው እንኳን ለሁለት ቀን ከ21 ደቂቃ ከ36 ሰከንድ አደረሳችሁ የሚለው ሲሆን፣ ሁለተኛው ደግሞ እንኳን ለ735 ሚሊዮን 978750 ዓመታት አደረሳችሁ የሚለው ነው ማለት ነው። ስለዚህ እነዚህ ሁለት መገለጦች ወስደን በአዲሱ ዓመት እናንተ የመረጣችሁትና የተሻላችሁን እየወሰዳችሁ እንኳን አደረሳችሁ ተባባሉ።